በአዲስ ከተማ ክፍለ ከተማ የሚኖሩት ወይዘሮ ሳውዳውል ቡና ያዞሩ 3 ልጆቻቸውን በኪራይ ቤት ያሳድጉ ነበር። ጤና ማጣት በራቸውን እስኪያንኳኳና የማህፀን ህመም ታማሚ እስከሚሆኑ ድረስ ኦፕራሽን ተደረግ ምናምን ሲሉኝ ብዙ ጊዜ ነው ጳውሎስ ሆስፒታል። እኔ ልጆቼን ዞሬ ማበላ ሰው ነኝ። በምን ነው አሁን ተኝቼስ በምንድን ነው የቤት ክራይስ ምናምን እያልኩኝ በጣም ጊዜን ጨርስ። በመድኃኒት ኃይል እየያዙልኝ ነበረ። አትንቀሳቀሽ፣ ብዙ ቃታንሺ፣ ጎንበስ ቀና አታብዥ እያሉኝ ነው። ያንንም አልቻልኩኝም፣ እየሰራሁኝ ነበር። አሁን ደግሞ እየገፋ ሲመጣብኝ አሁን እንዴት ነው ይሄ ቤት ማረገው በሚል በጣም ተሰምቶኝ ነበረ። በጣም አዝኜ ነበር። በጣም ትታገል ሴት ናት፣ ለፊ ናት፣ ደካማ ሴት ናት። በየሰው ቤት እየዞረች የምትሰራ በራሷ የሚያገኘቻትን ነገር የጉልበት ስራ የምትሰራ ሴት ናት፣ ምንም ነገር የሌላት። እና ሳውዳ ኑሮን ይደፍኑበት የነበረው ስራ መቋረጥና ጤና ማጣት ለኪራይ ይከፍሉት የነበረው ብር እንዲያጥራቸው አስገድዷል። ይህን ተከትሎም መንግስት ችግሬን ይፍታልኝ ሲሉ አመልክተው ከስድስት ዓመት በኋላ የቀበሌ ቤት ተሰጥቷቸው እድሳቱ ዛሬ ተጀምሯል። እንደ አንዳንድ ቦታ እየረዱኝ እየሄድኩኝ ያወቁኝን በፊት እየሰራሁ ይረዱኝ ነበር። አሁን ደግሞ ይሄ ማህበረተሰቡ ያው የደሃ ደሃ ብለው መዘገቡኝ። የዛሬ 6 ዓመት ነው መዘገቡኝ። ያው እየጠበቅኩኝ ነበረ። አላህ ደግሞ እድሉን ሰጠኝ። አሁን ቤት ደረሰች ተብዬ ተነገረኝ። በጣም ተደሰትኩኝ። በአዲስ ከተማ ክፍለ ከተማ ዝቅተኛ ኑሮ የሚኖሩ ዜጎች የቤት እድሳት በምክትል ከንቲባ አቶ ጃንጥራር አባይ አማካኝነት የተጀመረ ሲሆን የቤት እድሳት መርሃ ግብሩ እንደ ወይዘሮ ሳውዳ ያሉ ዜጎች የሚጠቀሙበት ነው። በልዩ ሁኔታ ለታይታ የሚከናወኑ ሳይሆን ዜጎች ክረምት ላይ ፀሐይና ውርጭ ብርድ እንዳያልፍባቸው ከጎናቸው መቆማችንን ለማሳየት የሚያስችል ስራ መሆኑን ተገንዝበን ይህን እያከናወንን ያለ ነው። ዛሬ አዲስ ከተማ በዚህ በወረዳ 8 የጀመርነው በሁሉም ወረዳዎች ይከናወናል። እጅግ በጣም በከፋ የቤት ችግር ውስጥ ያሉትን ወገኖቻችን ለመታደግ የሚያስችል የቤት እድሳትና ጥገና ፕሮግራም መልሶ የመገንባት ስራ እያከናወንን ያለ ነው። እናት ሳውዳ ዛሬ የተሰማቸው ደስታ በቃላት እንደማይገለጽ ይናገራሉ። የቤት እድሳቱ ከእናት ሳውዳ አልፎ ጎረቤትንም ያስደሰተ ሆኗል። ይህንን እድል ሳገኝ ከምንም በላይ አሁን ለምን አልሞትም ነው ያልኩት። በቃ በጣም ነው የተደሰትኩት። ያላሰብኩት ነገር ነው በቃ ያገኘሁት። በጣም ነው የተደሰትኩት። ይሄ ሁሉ ርብርቦች ሳገኝ በጣም ነው በቃ ደስታዬን ልገልጽ አልቻልኩኝም። ስለዚህ አልሐምዱሊላህ ይሄንን ስለደረሳችሁልኝ መንግስታችንም አላህ ያቆየው፣ ወጣቱም በያለበት አላህ ያቆየው፣ ህብረተሰቡም አላህ ያቆይልኝ። በህይወቴ እንደዛሬ ተደስቼ አላቅም። ለምሳሌ ዝቅ ያለን ሰው መመልከት እግዚአብሔርም ይወደዋልና ነው። ለምን መሰለሽ? አሁን ይቺ ሰው ለልጆቿ እንኳን ልለት የምታጎርሰ የላትም ነበረ። እግዚአብሔር ይመስገን ይሄንን ቤት አገኘች። ከቤት ባሻገር ደግሞ ነገ የተሻለ ነገር ታገኛለች ብዬ አምናለሁ።